አሞሌ ግብይቱን በተቀላጠፈ መንገድ ለማቅረብ አቅራቢያው መጥቷል። ከኢትዮጵያ ፖስታ ቤት አገልግሎት ድርጅት ጋር በመተባበር ሁሉንም የአሞሌ አገልግሎቶች እንደ ብር ማስገባት፣ የእግር ኳስና የኮንሰርት ቲኬቶች፣ የኢትዮጵያ አየር መንገድ ቲኬቶች በአቅራቢያው ባሉ ፖስታ ቤት ቅርንጫፎች ማግኘት እንደሚችሉ ስንገልጽ በደስታ ነው። አሞሌን ለመጠቀም የአሞሌ ዋሌት መክፈት። ይህንን ለማድረግ አሞሌን ከጉግል ስቶር ወይም ከአፕል ስቶር ማውረድ ወይንም ደግሞ ሌላ ቀላል መንገድ ቴሌግራም ላይ @አሞሌ ቻትቦት ብለው በመፈለግ ስታርትን ተጭነው የአሞሌ ዋሌት ማውጣት ይችላሉ። በአዲስ አበባ ፖስታ ቤቶች በኩል ዋሌት ላይ ብር ማስገባት፣ በስልኮን በቀላሉ መገበያየት ይችላሉ። ለበለጠ መረጃ 6294 ይደውሉ።